بعلم لاسرا سبات تنيا جزي بيتو بعدكمو لاسرا مستنيا جزي يترافيكا دقا تغو جوجن ماستواشاك ان الناس تاوس اندقف لوت النامتا بميل مريها الساب بغرقوزو ببانا الويت بدم لقسا بدقران بسا سبيشاليزد هوسبيتال يترافيكا دقا تغو جوجن بمغوميت تكبروال يادي سابا كتما مكتل كانتي بانا يسرا انتربرايز انا اندوستري لمات بيرو خلافي አቶ ጃንጥራ ራባይ በአለም ደረጃ በገዳይነታቸው ከመታወቁት ውስጥ የትራፊክ አደጋ በሶስተኛ ደረጃ ላይ እንደሚቀመጥና በሀገሪቱም የሚስተዋለው የትራፊክ አደጋ የከፋ መሆኑን አንስተዋል። ውስን ተሽከርካሪ ነው ያለን በነፍስ ወከፍ በያንዳንዳችን ሰው ያሉን ተሽከርካሪዎች سنካፍል የተሽከርካሪ ቁጥራችን በጣም እጅግ ውስን ነው። ይሄ ውስን ተሽከርካሪ ባለበት እየደረሰ ያለው አደጋ ደግሞ አስከፊ ነው። ይሄ በጣም የሚያስገርምና ምን ያክል በዚህ ዘርፍ ላይ ስራ እንዳልሰራን የሚያሳይ ስለሆነ ብዙ ወገኖቻችን ያካል ጉዳት ደርሶባቸው መስራት እየቻሉ እንዳይሰሩ ያለድሚያቸው ህይወታቸው እንዲቀጭ የተደረገበት ሁኔታ ሁላችንም ማንገት ያስደፋ ነው። በገጠር የሀገሪቱ ክፍልና በአዲስ አበባ እየደረሰ ያለው የትራፊክ አደጋ ተባብሶ መቀጠሉን የጠቀሱት ምክትል ካንቲባው በአዲስ አበባ በተለይም በእግረኞች ላይ የሚደርሰውን የትራፊክ አደጋ ለመቆጣጠር ቴክኖሎጂዎችን የማስፋትና የመጠቀም ስራው ተጠናክሮ ይቀጥላል ብለዋል። ተጎጂዎቹን በማሰብ በማስተዋወስ በመርዳት በማገዝ ከዚያ ባሻገር ደግሞ አደጋ የሚያደርሱበት የሚደርስባቸውን አካባቢዎች በመለየት የትራፊክ ምልክትና የትራፊክ አደጋ ሊቀንሱ የሚችሉ ቴክኖሎጂዎችን ወደ ተከታታችን ኢንስቶል ማድረግ በቀሪው ጊዜ ከመንሰራቸው ኢንፍራስትራክቸሮች ከመስፋፋት ባሻገር ቴክኖሎጂዎችንም የማስፋት ስራ አተኩረን በመስራት ለወገኖቻችን እየደረሰ ያለውን አደጋ ለመቀነስ የሚያስችል እንቅስቃሴ ጀምረናል። ወደፊትም ይሄ ይቀጥላል። የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ሙትኩ አስማረ የትራፊክ አደጋ ተጎጂዎች ቀን ሲከበር ጉዳት አድራሾችን ተጠያቂ ማድረግና የተጎዱ ዜጎችንም ማገዝ እንደሚገባው ተናግረዋል። ተጠያቂ እንዲሆኑ የሚያደርግ አሰራር ስርዓቶች ተጠናክሮ መቀጠል እንዲገባቸው ነው። ከዛ በዘለለ በሶስተኛ ደረጃ ደግሞ ጉዳት ደርሶባቸው በተለያየ ሁኔታ የሚታከሙ አካላቶች የተሻለ የመታከሚያ ሂደትና በቀጣይ ደግሞ የሚኖራቸው ህብረተሰብ ተሳትፎ የሚያደርጉበት ሁኔታ ላይ በተሻለ ደረጃ ላይ እንዲገኙ ለማገዝ የሚታሰብ ነው። የመንገድ ደህንነት የተሽከርካሪ ቴክኒክ ችግር ከፍጥነት ወሰን በላይ ጠጥቶ ማሽከርከር ለትራፊክ አደጋ መንስኤ ናቸው ያሉት የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ከበባው ሚዳክሳ ችግሩን ለመቀነስ ሁሉም ህብረተሰብ የትራፊክ ህግን ማክበርና ጥንቃቄ ሊያደርግ ይገባል ብለዋል። አሽከርካሪዎቻችንም እግረኞች ስፔሻሊ መንገድ አጠቃቀም ስርዓታችንን አክብረን መንገድ ስንሻገር ዜብራ በመጠቀም የመንገድ መሰረተ ልማት ኦሬዲ ለመንገዶች ለመንገደኞች ተብሎ የተለዩ የተሰሩ ያሉ መንገዶችን በመጠቀም ጥንቃቄ በማድረግ መንገድ ስንሻገር አሽከርካሪዎችም ለዜጎች ጥንቃቄ በማድረግ ይሄንን ሁሉም ዜጋ ከተረባረበ አይ ቲንክ ከተማችን ውስጥ ለውጥ የታየ ነው። ይሄ ለውጥ በጣም ትርጉም ባለው ከዚህ በበለጠ ውጤት ማምጣት ይቻላል። በመርሃ ግብሩ የተሳተፉ በጎ ፈቃደኛ የትራፊክ አስተናባሪዎችም በትራፊክ አደጋ ምክንያት ለተጎዱ ወገኖች ደም በመለገስ ወገናዊነታቸውን እያሳዩ መሆኑን ገልጸው አደጋውን ለመከላከልም ሁሉም የህብረተሰብ ክፍል ጥንቃቄ ሊያደርግ ይገባል ሲሉ ነው የተናገሩት። ወገኖቻችንን ደም እየሰጠን ነው። ይሄ ደሙ ማለት ያው በጎነት ነው። አደጋውን ለመከላከል ሰው ራሱን ጠብቆ መሄድ አለበት። ዜብራን እየጠበቀ አይደለም የሚሄደው፣ ዝም ብሎ በመሃል ነው የሚሄደው። አደጋውም እየበዛ የሚመጣው በመሃል ስለሚሄዱ ለእግረኛ ቅድሚያ መስጠት መቻል አለባቸው። ሹፌሮች ለእግረኞች ቅድሚያ ከሰጡ ካልተሽቀዳደሙ አደጋው መቀነስ ይችላል ማለት ነው። ህብረተሰቡ እርስ በርስ መታዘዝ መቻል አለበት። አደጋውን ለመቀነስ መታዘዝ መቻል አለበት።